ልጃቸው ወደ ተመላላሽ የህጻናት ህክምና ፕሮግራም ሲገባ ስለሚደረግለት ክትትል ለአስተማሚ ወይም ለሞግዚቱ ማብራራት አስታማሚ ወይም ሞግዚቱ በተመላላሽ የህጻናት ህክምና ፕሮግራም ወይም ኦቲፒ መስማማቱን ካረጋገጠ በኋላ የህፃኑን ምርመራ ውጤቶች በተመላላሽ የህጻናት ህክምና ካርድ ላይ ይመዝግቡ ከዚያም የተመላላሽ የህጻናት ህክምና አሰጣት ደንብን በመከተል ማስተናገድ በዚህ ጊዜ የቀበሌው መደበኛ ተመላላሽ የህፃናት ህክምና ፕሮግራም ወይም ኦቲፒ የሚካሄድበት ሳምንታዊ ቀን መለየት አለበት በተመላላሽ የህፃናት ህክምና ፕሮግራም የሚታቀፉ ህጻናት እስከሚቀጥለው መደበኛ ተመላላሽ የህፃናት ህክምና ቀን የሚበቃ በስሎ የተዘጋጀ ህይወት አድን ምግብ ሊሰጣቸው ያስፈልጋል ከዚያም ለሳምንት የሚበቃውን የምግብ መጠን ይታደላሉ በስሎ የተዘጋጀ ህይወት አድን ምግብ በምግብ እጥረት ለተጎዱ ህጻናት ብቻ የሚሰጥ ምግብና መድኃኒት ነው ስለሆነም ለቤተሰብ አባላትም ሆነ ለሌላ ሰው መካፈል የለበትም ጡት የሚጠቡ ህጻናት በስሎ የተዘጋጀ ህይወት አድን ምግብ ከመመገባቸው ፊት ጡት እንዲጠቡ ሊደረግ ይገባል በተጨማሪም ህጻናት ጡት መጧት በፈለጉበት ጊዜ ሁሉ ጡት ሊሰጣቸው ያስፈልጋል በስሎ የተዘጋጀ ህይወት አድን ምግብ ከሌሎች ምግቦች በፊት መሰጠት አለበት በስሎ የተዘጋጀ ህይወት አድን ምግብን አነስ አነስ አድርገው በተደጋጋሚ እየሰጡ ህጻኑ በየሶስትና አራት ሰዓት ልዩነት ለዕለቱ የተመደበለትን መጠን እንዲመገብ ያደርጉ ህጻናት በስሎ የተዘጋጀ ህይወት አድን ምግብን በሚመገቡበት ጊዜ ምን ጊዜ በቂ ንጹህ ውሃ መስጠት ይገባል አስተማሚው ወይም ሞግዚቱ ህጻኑ ከመመገቡ በፊት ፊቱንና እጆቹን በሳሙና ማጠብ ይጠበቅበታል ለህፃኑ የሚሰጠውን ምግብ በንጽህና መያዝና መሸፈን ያስፈልጋል የታመሙ ህጻናት በቀላሉ በቅዝቃዜ ስለሚጠቁ ሁልጊዜ በደንብ እንዲለብሱና ሙቀት እንዲያገኙ ማድረግ ይገባል በስሎ የተዘጋጀ አድን ምግብ ለህጻናት የሚሰጠው የሰውነት ክብደታቸውን መሰረት በማድረግ ነው ለህጻናት ይህን ምግብ ከመስጠታቸው በፊት ማዘዣ ወይም ማገናዘቢያ ሰንጠረዡን መመልከትና እዚያ ላይ በተገለጸው መሰረት ይስጡ የሰውነት ክብደት ሁኔታ የህፃኑን የጤና ደረጃ መሻሻል ለመከታተል ና ህክምናውን ጨርሰዋል ብሎ ለመወሰን የሚጠቅም መረጃ ነው የሰውነት ክብደትን ለመለካት የሚከተሉትን እርምጃዎች ይውሰዱ ከመጀመሩ በፊት አሰራሩ ለእናቲቱ ወይንም ለሞግዚቱ ያስረዱ ክብደት ለመለካት ባለ 25 ኪሎ ግራም ተንጠልጣ የሰውነት ክብደት መለኪያ በየ 100 ግራም የተከፋፈለ ያዘጋጁ ከቦታ ቦታ እየተዘዋወሩ ክብደት መውሰድ በሚያስፈልግበት ጊዜ ዛፍ ካለ በዛፍ ላይ ማንጠልጠል ዛፍ ከሌለ ግን ሁለት ሰዎች አግድም በያዙት እንጨት ላይ ማንጠልጠል ይቻላል ማጠቢያ ሳፋውን ከሚዛኑ ጋር ከገጠሙ በኋላ ቁጥሩን ወደ ዜሮ ያስተካክሉ የሕፃኑን ልብስ ካወለቁ በኋላ ሕፃኑን በሳፋው ላይ ያስቀምጡ ሕፃኑንና ሳፋውን ምንም ነገር አለመንካቱን ያረጋግጡ የሰውነት ክብደት መለኪያውን ንባብ በአይን ትዩ ያንብቡ ሕፃኑ እየተንቀሳቀሰ የሚዛኑን መርፌ የሚዋልል ከሆነ የግራና ቀኙ ዝዋዜውን በማጤን ማዕከላዊ ክብደቱን ይገምቱ ሕፃኑ በማይነቃንቅበት ወቅት ክብደቱን እስከ መቶ ግራም በማቃረብ ይመዝግቡ የሚዛኑን ትክክለኛነት ለመጠበቅ በየሳምንቱ ክብደቱ በታወቀ መለኪያ ሚዛኑን ማስተካከል ያስፈልጋል